ዋናይ ሱራፊል ተካባላለው መቶ ደስታ ፍለጋ ከሚለው የጽጌረዳ ኃይሉ መጽሐፍ አጫጭር ልቦለዶች ላይ የተወሰነች ገጽ አነብላችኋለሁ። አመሰግናለሁ። ስለመብርሃን ስለ ጭንቃማ ላጇ እንዲህ እንዳሉ 6 ሰዓት ሆነ። በበራፋቸው እንደሌላው ቀን የሚመላለስ አልነበረም። 5 ሳንቲም ሳያገኙ ወደ ቤታቸው ተመለሱ። የሚበሉት አልጠፋም። ከትናንት ወዲያና ትናንት የተገኘ ምግብ አለ። ሳንቲም ግን ቤሳ ቤስቲን የላቸውም። ምሳቸውን በልተው ደግሞ በራፋቸው ላይ ወጡ። ስለመብርሃን 10 ሰዓት ሆነ። ሆዳቸውን ገልጠው ማከክ ጀመሩ። አድጎ በተቆለመመ ጥፍራቸው ያከኩት ሆዳቸው ሊጥ የፈሰሰበት አስፋልት መሰለ። ትንሽ ሰዓት ቀርቷቸዋል። ፉርኖ ዳቦ ለመግዛት የሚያስችላቸውን ሳንቲም ለማግኘት ግን አልቻሉም። የትም ሄደው ጠግበው ቢበሉ ማምሻው ላይ አንድ ፉርኖ ዳቦ ገዝተው ካልበሉ ሆዳቸው ባዶ የሆነ ይመስላቸዋል። ረሃብ ይጠናባቸዋል። 10 ሳንቲም 10 ሰዓት ላይ አገኙ። 10 ሳንቲም ቀርቷቸዋል። ለወትሮው በዚህ ሰዓት ብዙ ፍራንክ ያገኛሉ። መንደርተኛው ይወዳቸዋል፣ በተለይ ወጣቶቹ። አመሻሽ ሲጀምር ነው ቀስ እያሉ ወደ ዳቦ መሸጫው የሚሄዱት። ዳቦ ሻጮቹ ለምደዋቸዋል። አንድ ፉርኖ መጡ ይሏቸዋል። አሮጊቷ የለመዱት ሰዓት ሲያልፍባቸው ሆዳቸውን ይሞረሞራቸው ጀመር። ትናንትን ናፈቁ። አንዳች የሚያህል ዳቦ በ5 ሳንቲም ከጥቂት ዓመታት በፊት በ10 ሳንቲም በልተዋል። ያኔ የምጣፍጠዋን ትንሽዬ ፉርኖ በአቅራቢያቸው ከሚገኘው ኬክ ቤት በ5 ሳንቲም ገዝተው እየጣፈጣቸው በልተዋል። ዘመነ ደግ። ስለመብርሃን 12 ሰዓት ሆነባቸው። እንደ ሕፃን ልጅ ሆዳቸው ሲጮህ ተሰማቸው። 10 ሳንቲሟን በደቀቁ እጆቻቸው እያቀባበሉ ተጫወቱበት። ለዓይን መያዝ ሲጀምር ከተቀመጡበት ተነሱ። የዳቦ ቤቱን ወጣቶች ነገ 10 ሳንቲም አመጣለሁ ብለው ሊወስዱ 2 እርምጃ እንደተራመዱ አንድ ትልቅ ሰው 5 ሳንቲም ሰጥቷቸው አለፈ። አይ እውራ ሞራ የምትቀልብ እያለህ ጾሜን አላድር አሉ ድምፅ አውጥተው በቤታቸው ምንም የሚቀመስ እንደሌለ ሁሉ። ዳቦ ቤት በር ላይ ሊደርሱ ሲሉ አንዲት ሴት 5 ሳንቲም ስትሰጣቸው የዕለት እንጀራዬን የማትነሳይ ተመስገን ተመስገን አሉና ቦረቁ። በጨርቅ ተደግፋ የታሰረች መነጽራቸውን ከፍ ከፍ እያደረጉ እንደ መጨፈር ቃጣቸው። ፉርኖ በ10 ሳንቲም ዱቤ ያለማምጣታቸው አስደሰታቸው። ወደ ውስጥ ሲዘልቁ ከሳቸው በቀር ማንም ገዢ አልነበረም። አንድ ፉርኖ መጡ፣ አንድ ፉርኖ መጡ አለች ቀይዋ ዳቦ ነጋዴ። ኮመስታሬ አሏቸው በባዶ ድዳቸው ፈገግ እያሉ። ቤኔ ቤኔ አሏቸው እየሳቁ። ጣሪያን ቤት ሰራ ነበር ይላሉ። አሮጊቷም ሆኑ ልጆቹ ቤኔ ቤኔም ኮሜስታሬም ምን ማለት እንደሆነ አያውቁም። እሳቸውም እነሱም ይላሉ። አሮጊቷ ወደ ባንኮኒው ጠጋሉና ድፍን 10 ሳንቲምና 2 5 ሳንቲሞች በኩራት አስቀምጠው ተሎ በይ በሽቷል፣ አንድ ፉርኖ አሉ። አንድ ፉርኖ እኮ 30 ሳንቲም ሆኗል አለቻቸው። ምነው ማታ በ20 ሳንቲም በልቼ አሉ። ሆዳቸው ይበልጡኑ ጮኸ። 20 ሳንቲም ለማግኘት 12 ሰዓት ተቀምጠዋል። አይማማ በትናንት በሬ ማን ያረሳል
ትናንት አለቀ። ጠዋት ነው 30 የሆነው። እንዳልሞላለሁት ደግሞ ምንም የለኝም አለች ቀይዋ ዳቦ ሻጭ። የመሞቻቸው ቀን እንደተነገራቸው ሁሉ ደነገጡ። ክፉ ቀን ድንገት ይመጣል አሉ በሆዳቸው። በ20 ሳንቲም ትኩስ ፉርኖ ይበሉባት ትናንት ይበልጥ ናፈቀቻቸው። ረሃባቸው ጸና። እሺ ነገ እመጣለሁ በጠዋት አሉ አንድ ፉርኖ። ስለ ነገ ማን ያውቃል? አይ ማማ ስለ ነገ ማን ያውቃል ብለው ነው አለች ልጅቱ። ግድ የለም አልሞት። እድሜም ረጅም የሆነው ፉርኖ ሲጨምር ለመሳቀቅ አይደል? የሞጨሞጭ አይኖቻቸውን አሹ። የዳቦ ሱስ ያናወዛቸው ምስኪን ደፉን ቀስ እያሉ እየወጡ ሄዱ። አመሰግናለሁ።